ኢትዮ ቴሌኮም ይፋ ባደረገው አዲስ አገልግሎት የጥሪ ማዕከሎችን ከዚህ ቀደም በተናጠል ለማግኘት የሚከይድበትን ጥረት የሚያስቀር ነው ተብሏል። በተለይ በድምጽ በአጭር ጽሑፍ በኢሜይል በማህበራዊ ትስስርና ቻትቦትን ጨምሮ ሌሎች አማራጮች የሚደረጉ ጥሪ ማዕከሎችን የማግኘት ሙከራ ላይ የሚባክነውንም ጊዜ እንደሚያስቀር የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አስረድተዋል። አዲሱ አገልግሎት ለደንበኞች በቀላሉ ተደራሽ ለመሆን እንደሚያስችልም አመላክተዋል። ኢትዮ ቴሌኮም ለሌሎች ኢንተርፕራይዝ ደንበኞች ይዘነው የመጣ ነው መፍትሄ ወይም የሚያስገኝልን ጠቀሜታ በቀላሉ ለደንበኞቻችን ተደራሽ መሆን ያስችለናል ማለት ነው። ይህ ሲስተም ዲጂታል ነው፣ ክላውድ ቤዝድ ነው። ስለዚህ ሃርድዌር መዘርጋት፣ ኢንፍራስትራክቸር መዘርጋት ኢንተርፕራይዝ ደንበኞቻችን አይጠበቅባቸው ማለት ነው። ከዚህ በፊት የነበረን የኮንታክት ሴንተር ሌቭል ያልደረሰ ነው። በእርግጥ ኮል ሴንተር ነው የምንለው በዛኛው ዘመን የነበረን። በኤስኤምኤስ እንዳልኳችሁ፣ በሶሻል ሚዲያ፣ በኦቲቲ ኦቨር ዘ ቶፕ ፕሌየር በምንላቸው ጨምሮ ማለት ነው ደንበኞቻችን ሊያገኙን ይችላሉ። ከፈለጉት ቦታ፣ በፈለጉት ሰዓት፣ በፈለጉት ደግሞ የሚዲያ አማራጭ ማለት ነው በቮይስ ብቻ ሳይወሰኑ። ይሄ ነው ኢምፓወር ያደርጋቸዋል ብለን እኛንም ኤክሳይት ያደረገን እናንተንም ኤክሳይት ያደርጋቸዋል ብለን የምንጠብቀው ማለት ነው። ኦምኒ ቻናል ብለን ይዘን የመጣ ነው። ክላውድ ላይ ተመስርቷል የተባለው ይሄ የጥሪ ማዕከል ወጪ ከመቀነስ ባሻገር ተቋማት በደንበኞቻቸው ልክ የጥሪ ማዕከላትን ለማቋቋም የሚረዳቸው እንደሆነም ተገልጿል። በፊት ላይ በጥሪ ማዕከል ቅሬታና ተመሳሳይ ጉዳዮችን ለማስተናገድ ይሞከራል ያሉት ስራ አስፈጻሚዋ፣ አሁን ላይ ግን ምርቶችንም ለማስተዋወቅ የሚያግዝ ስርዓት መዘርጋቱንም ጠቁመዋል። ቀደም ባለው ጊዜ አሁን ለምሳሌ አናላይዝ ስናደርገው ደንበኞች የሚጠቀሙበት ኮንታክት ሴንተሩ ለምንድን ነው በዋናነት ካላችሁ ከፍተኛውን ፐርሰንት የሚይዘው ማለት ነው ቤዚክ መረጃ ለማግኘት ነው። በሪሰርች የኛ ብቻ ሳይሆን በሪሰርች የተረጋገጠውም አንዱ ይሄ ነው። በዚህ ምክንያት ኩባንያዎች ብዙ ወጪ ኢንከር ያደርጋሉ ማለት ነው። ሁሉንም ሚዲያዎች ኢንተግሬት አድርጎ ደንበኞች እናንተን ኢንተርፕራይዝ ተቋማትን የሚያገኙበት አገልግሎታችሁን ቀልጣፋ የምታደርጉበት ደንበኛን በፍጥነት መስማት የሚያስችላችሁና ስለ ደንበኛው ያላችሁን መረዳት የሚጨምርበትና ደንበኛን መሰረት ያደረገ ምርት አገልግሎት ለገበያ ይዛችሁ መውጣት ነው። ፕሪፈረንሱን የደንበኛውን ፕሪፈረንስ ምርጫውን ሁሉ የምትረዱበት ይሆናል ማለት ነው። ምክንያቱም በቴሌግራምም ሲያናግራችሁ፣ በዋትሳፕ ሲያናግራችሁ፣ በፌስቡክ ሲያናግራችሁ በየጊዜው ከሚጠይቀው ጥያቄ ከሚሰጣችሁ አስተያየት የደንበኛው ፍላጎት ምን እንደሆነ ትረዳላችሁ። ዋና ስራ አስፈጻሚዋ ኢትዮ ቴሌኮም የፋይናንስ አካታችነትን በቴሌብር አማካኝነት በዲጂታል አማራጭ እየሰጠ እንደሆነም አስታውሰው የደንበኞች ቁጥርም 24.8 ሚሊዮን መድረሱን ገልጸዋል። በ16 ወራትም 97.4 ቢሊዮን ብር በቴሌብር እንደተንቀሳቀሰ ጠቅሰዋል። በፋይናንስ ዘርፉ አካታችነትን ማረጋገጥ ብዙዎችን ወደ ኢኮኖሚ እንቅስቃሴ ማስገባት ለአንድ ሀገር እድገትና ቀጣይነት እንደዚሁም ስታቢሊቲ ወሳኝ ነው። ስለዚህ ቴሌብራችን ከፍተኛ ሚና እየተጫወተ ነው። 24.8 ኒርሊ 25 ሚሊዮን ደንበኞች በ16 ወር ውስጥ ማፍራት ችለናል። 97.4 መቶ ለማለት እንግዲህ ትንሽ ይቀረናል ማለት ነው። ቢሊዮን ብር ደግሞ ትራንዛክት አድርገን ብንበታል። ከሁለት ወር በፊት በተጀመረው የቴሌብር ብድር 256,000 ዜጎች 300 ሚሊዮን ብር ስለመበደራቸውም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አብራርተዋል። የፋይናንሻል ኢንክሉዥን በቴሌብር አማካኝነት የብድር አገልግሎት እንደዚሁም ደግሞ የቁጠባ አገልግሎት ያስጀመርንበት የሚያስገርም ጉዞ ላይ ነው የሚገኘው ማለት ነው። በዚህ በአጭር ጊዜ ወደ እንግዲህ በድምሩ እንደምታዩት በቴሌ መላና በእንደ ኪሴ ሁለቱም የብድር አገልግሎት አይነቶች ስለሆኑ ማለት ነው ወደ 256,000 ሰዎች ተበድረዋል ማለት ነው። ወደ 300 ሚሊዮን ብር ለማበደር ችለናል ማለት ነው። ከቁጠባ አገልግሎት አንጻር ካያችሁት ደግሞ በጣም የሚያስገርም 96,000 ደንበኞች 304 ሚሊዮን ሴቭ አድርገዋል። በመርሃ ግብሩ ላይ ኢትዮ ቴሌኮም አሁን ላይ 68.3 ሚሊዮን ደንበኞች እንዳሉት ጠቅሶ ከ731 ዓለም አቀፍ የቴሌኮም አገልግሎት ሰጪዎች 23ኛ ደረጃ ላይ እንደሚገኝ አሳውቋል።